ሲመጣ እንደዚሁ ደግሞ ህገ መንግስቱ በተግባር እየዋለ እየተረጎመ ይሄዳል። አሁን ደግሞ መልሶ ተዘንግቷል። ይሄ ይስተካከል፣ የህዝብ ጥያቄ በአግባቡ ይመለስ፣ ህብረተሰቡ በቅጡ ይገልገል። ህብረተሰቡ የሚቀፋበት መንገድ እየተዘጋ እየተሸሻለ ከሄደ ድጋፉ ይቀጥላል። በተለይ በደርግ ስርዓት በጣም በጣም ብዙ ስቃይ አሳልፈናል። አሁን ግን እኔ እንደራሴ ገና እድሜ አንድ ነው ብዬ ነው የምቆጥረው። ኢህአዴግ ከመጣ ጀምሮ ለምን ብዙ ፈተናዎችን አሳልፈናል። ኢትዮጵያ ለውጥ ያገኘችው በኢህአዴግ ነው። በተለይ ሴቶች ከጭቆና ቀንበር የወረዱት በኢህአዴግ ነው። እኩል እኩልነት ህብረተሰብ ሆነ ብሔረተሰቦች የሚያገኙ በኢህአዴግ ነው እንጂ ብዙ ጭቆና አሳልፈናል። ከግንቦት 20 በኋላ እነዚህ ሶስት መሰረታዊ ጉዳዮች ለዜጎች ተረጋግጧል ማለት ነው። የመጀመሪያው የብሔር ብሔረሰቦች የእኩልነት ጥያቄ፣ ሁለተኛ የዲሞክራሲ ጥያቄ እና ሶስተኛ የመሬት የባለቤትነት ጥያቄ የተረጋገጠበት ሁኔታ እንዳለ መገንዘብ ያስፈልጋል። ኢትዮጵያ ሀገረ ገነት ኢትዮጵያ